በጌታ በኢየሱስ ስም ሰላም እላችኋለሁ። የጌታ ሰላም ከሁላችሁ ጋር ይሁን። ተባረኩ። እግዚአብሔር መልካም ነው። ይህንን ጊዜ ሰዓት የሰጠን ጌታ ስሙ የተባረከ የተቀደሰ ይሁን። እንደ እግዚአብሔር ያለ ለእያንዳንዳችን ማንም የለም። እግዚአብሔር ወንድሜ፣ እህቴ፣ ለአንቺ ለአንተ እንደ እግዚአብሔር ያለ ማንም የለም። ስሙ የተባረከ ይሁን። አባታችን አምላካችን መልካም ነው። ዛሬ የእግዚአብሔር ቃል አብሬ የምናይበት ቦታ አንደኛ ዮሐንስ መልእክት ማለት ነው፣ ምዕራፍ 3 ከ4 ጀምሬ እናየዋለን። በጌታ በኢየሱስ ስም ቃሉን አነባለሁ። ቃሉም እንዲህ ይላል፣ ኃጢአትን የሚያደርግ ሁሉ አመፅን ያደርጋል። ኃጢአት አመፅ ነው። ኃጢአት አመፅ ነው። ኃጢአትን የሚያደርግ ሁሉ አመፅን ያደርጋል። ኃጢአት አመፅ ነው። እሱ ኃጢአትን ሊያስወግድ እንደ ተገለጠ ታውቃላችሁ። በሱ ኃጢአት የለም። ኢየሱስ ጌታ ነው። እስኪ እግዚአብሔር ቃሉ እንዲገልጽልን ጸልያለን። ጌታ እንድናገረን ማለት ነው። ሁላችን ጸልያለን። የጌታ መንፈስ ጌታ መንፈስ ነው። የጌታ መንፈስ ያለበት አሪነት አለ ይላል የእግዚአብሔር ቃል። የሰማይና ምድር ጌታ አባቶ ተባረክ። ቅዱስ ቃሌን ለእኔና ለወገኖቼ በጌታ በኢየሱስ እንድታበራልን ጸልያለን። የሚቃወም ተቃዋሚ መናፍስታን ስራ አሰራር የኃጢአትን የሚያሰራ ክፉ ሰይጣን ስራ በዚች ሰከንድ ደቂቃ ውስጥ እየተመታ ይሁን። ቅዱስ ቃሊ በጌታ በኢየሱስ ስም እየተገለጠ ይሁን። ክብሪ ይገለጥ። ስለ ስሜ ስለ ክብሪ የኔ ጌታ የጽድቅን ቃል ለኔ ለወገኖቼ ይለጽ። ኃይላት ስልጣናት፣ የጥል ቀባላትና ምስጢራት በክርስቶስ ኢየሱስም የታሰሩ ይሁን። የቃሊን ምስጢር ቅዱስ መንፈስ እንዲገልጽልን እንዲያብራራልን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ክብር ተመስገን፣ አሜን፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ኃጢአትን የሚያደርግ ሁሉ አመፅን ያደርጋል። ኃጢአት አመፅ ነው ይላል የእግዚአብሔር ቃል። ዋው! ደስ በላችሁ። በጣም ደስ የሚል ነገር አለ። ኃጢአት ስትሰማ ኃጢአት በጣም ከባድ ነው። ኃይል አለ። ለምን ሲባል በኃጢአት ጀርባ ያለ ኃጢአትን የሚያሰራ ሰይጣን ነው። እዚ ጊዜ ማለት ነው። መጀመሪያ ዲያብሎስ ራሱ ኃጢአት እንደሰራ የእግዚአብሔር ቃል ይናገራል። መጀመሪያ ኃጢአት ሰሪ ማን ነው? ዲያብሎስ ነው። ስለዚህ የኃጢአት ነገር የሰው ልጅ ያስፈራል፣ ያስደነግጣል። ለምን ሲባል ሰው ልጅ ከመጀመሪያ ጀምሮ የመጀመሪያ ሰው አዳምና ሔዋን የመጀመሪያ ሰው ማለት ነው። መገዛት ሳይሆን ግዛት የተሰጠ ስልጣን የተሰጠ ሰው በኃጢአት የደነገጠ ኃጢአትስ ደንግጦ ማለት ነው። ኃጢአትን በመስራት ማለት ነው። ደንግጦ ከኤደንገነት የወጡ ሰዎች ነው። ማን አሰራ? ተልእኮ ከዲያብሎስ ነበር። መጀመሪያ ኃጢአት የሚሰራ ኃጢአት ሰሪ የኃጢአት ምንጭ ማን ነው? ሰይጣን ነው። ስለዚህ እነዚህ ሰዎች ማለት ነው በእርጋታ በሰላም መኖራቸውን ጠላ። ማን? ሰይጣን። ሰይጣን የሰውን ሰላም አይፈልግም። ሰው በእርጋታ ሲቀመጥ በምስጋና ለእግዚአብሔር ምስጋና ሲሰጥ ሲዘምር አይወድም። ደስ አይለውም። ይቃጠላል፣ ይታረራል። ሰው ልጅ በሰላም ሲቀመጥ አይወድም። ብቻ የሆነ ነገር ያስነሳ መልእክት አለ፣ የሚልከው መልእክተኛ አለ። ከሁሉ እንስሳ እባብ ተንኮለኛ ነው ይላል የእግዚአብሔር ቃል። ስለዚህ ያንን ተንኮለኛውን ያንን እንስሳን ተጠቀመ ማለት ነው። ወደ እነዚህ ሰላማዊ ሰዎች በፍቅር የሚኖሩ በሰላም የሚኖሩ በሞላ ቦታ በረከት ውስጥ የሚኖሩን ሰዎች በለመለሜ ነገር ውስጥ የሚኖሩን ሰዎች አዳም ወደ ስራ ሲሄድ በሰላም ይወጣል፣ በሰላም ይገባል። ሔዋንም በሰላም ትኖራለች፣ ቤት ውስጥ ትውላለች።
አንድ ቀን ግን የሰላም ጣላት በቤታቸው በድንገት ተገኘ። ድንገትኛ እንግዳ ሲያበሪ ገስጸው በድንገት የመሰለ እስከዛሬ ድረስ ሰው ልጅ የሚያንከራተት ማሊት ዛሄዶ ተናገረ። ማን ነው ላኬ? ሰይጣን። ሰይጣን ማን ምንድነው ስራው? አጥያትን መስራት ነው። ሲሰራ መስራት ብቻ አይደለም ያሰራል ደግሞ። ስለዚህ የእግዚአብሔር ቃል ሲናገር እንዲህ ይላል፣ አጥያት የሚያደርግ ሁሉ አመጽን ያደርጋል። አጥያት አመጽ ነው ይላል። አጥያት አመጽ ነው። ለምን መሰላችሁ? እግዚአብሔር አታደርጉ ያለውን ነገር እንዲያደርጉ ሰይጣን እባብን ልኮ ብትበሉ ችግር የለም እንደ እግዚአብሔር ትሆናላችሁ፣ አይናቸው ይከፈታል አለ። እግዚአብሔር ግን የተናገረ ምንድን ነው? አይናቸው ይከፈታል ሲባል ይሞት ትሞታላችሁ ብሎ ነበረ። መሞትም ትሞታል አይደለም አለ። እሱ ገልብጦ ነው። አንዳንድ ጊዜ መጽሐፍ ቅዱስን ገልብጦ የሚያነባው ሰይጣን ምን አለ መሰላችሁ? ለነሱ ማለት ነው፣ ገልብጦ መጽሐፍ ቅዱስን ለነሱ ሰበከ። እግዚአብሔር የከለከለውን እንዲበሉ አደረገ፣ ፈቀደላቸው ማለት ነው። እግዚአብሔር አይፈቀድም አትብሉ ያለውን ብሉ፣ ችግር የለም አይናቸው ይከፈታል፣ እንደ እግዚአብሔር ትሆናላችሁ፣ የተሻለ ነገር እንዲያመልጣችሁ አለ። ብዙ ጊዜ ሰው እኮ ወዶ ፈቅዶ መራራ ቢሆን ኃጢአት አይሰራም። ጣፋጭ አስመስሎ ሰይጣን ኃጢአትን ሰውን ኃጢአት ያሰራል። ሰው ኃጢአት በሚሰራበት ጊዜ ከእግዚአብሔር ይርቃል፣ ከእግዚአብሔር ጋር ይጣላል፣ ከሞላ ቦታ ይወጣል፣ ከሰላም ቦታ ይወጣል። አጥያት ሲሰራ ማለት ነው። ሰላም የለውም ሰው አጥያት ሲሰራ፣ ደስታ የለውም። እና እነዚህ ሰዎች ማለት ነው ልብ በሉ፣ እነዚህ ሰዎች የመጀመሪያ ሰዎች ናቸው። የሚመጣውን ትውልድ መካሪ ናቸው። የሚመጣው ትውልድ መሪ ናቸው። እግዚአብሔር አታደርጉ ያለውን ነገር ከነሱ የሚወለድ ልጆች እየነገሩ የሚያሳድጉ ናቸው። ግን ራሳቸው የእግዚአብሔርን ትእዛዝ ጣሱ። አትብሉ ያለውን በሉት። የተፈቀደ ብሱ፣ የተከለከለ አንድ ነበረ፣ እሱንም ብሉ አለ ሰይጣን። እግዚአብሔር እኮ አይደለም ሰይጣን ማለት ነው። ሰይጣን በምን ይታወቃል? እግዚአብሔር የከለከለውን አድርጉ ብሎ ያገፋፋል ማንንም፣ ሰው ልጅ ማንኛው ማለት ነው። ሰው አሸናፊ መሆን ሲገባ ተሸናፊ ሆኖ እንዲኖር ያደርጋል። ሰው ድፍረት መኖር ሲገባ ሰው እንዲያፍር ያደርጋል፣ ድፍረቱ እንዲጥል ያደርጋል። ለሰው ልጅ እኮ ድፍረት ተሰጥቷል። የትም ቦታ ሲሄድ እንዲያፍር እግዚአብሔር አይፈቅድም፣ አይፈልግም። ሰው እንዲያፍር እንዲደነግጥ ሰይጣን አድርገዋል፣ ከመጀመሪያ ውርቀት የተነሳ ማለት ነው። ከሞላ ቦታ ያለ እፍረት ያለ ጉድለት የሚኖሩበት ቦታ የገፈተረ ሰይጣን ለሰው ልጅ ተኝቶ ማንቅም አንድም ቀን ማለት ነው። ቢሆንም እግዚአብሔር ግን ተበቃይ ነው፣ ተበቀለ። ከሴትቱ የሚወለድ እሱ ጭንቅላትን ይቀጠቅጣል አለ ባቡ ማለት ነው። ጭንቅላት የሰውን ጭንቅላት የሚመጣ ብዙ ጊዜ የሰይጣን አሰራር ነው፣ የሰውን ጭንቅላት የሚያበላሽ። ቢሆንም ግን የሚበቀል የእግዚአብሔር ልጅ ኢየሱስ ተገልጠዋል። ሰላማዊ በጤና በደህና ሰው እንዲኖር እግዚአብሔር ሰውን ፈጥረዋል። እንደምን? እንደ አምሳው፣ እንደ ምሳሌው። ሰው ክቡር ነው። ሰውን ልጅ እግዚአብሔር ይወዳል። ወደ ራሱ አቀርቦ በራሱ ምሳሌ የሰራ ሰው ልጅ ክቡር ነው። የከበረ ከፍጥረት ሁሉ ውስጥ የከበረ የተወደደ እንደ ሰው ልጅ የለም። ግን ደግሞ በተቃራኒ ሰው ደግሞ እርስ በርሱም ሲጠላ ይጠላላል። ይሄን ማን ነው የሚያደርገው? ይሄን ኃጢአት የሚያሰራ ማን ነው? ዲያብሎስ ነው። ለምን ሲባል መጀመሪያው እሱ ነው። ሰይጣን ነው ኃጢአትን የሰራ። ቁጥር 8 ላይ ኃጢአትን የሚያደርግ ኃጢአትን የሚያደርግ ከዲያብሎስ ነው፣ ዲያብሎስ ከመጀመሪያ ኃጢአት አደረገ ይላል። ከመጀመሪያ ኃጢአት የሰራ ማን ነው? ዲያብሎስ ነው። ቀጥሎ የሰውን ልጅ ኃጢአት እንዲሰራ አድርገዋል። በራሱ መንገድ ሰው መርተዋል ማለት ነው። መጀመሪያ ከእግዚአብሔር በላይ ከፍ ከፍ ለማለት ፈለገ። ከፍታ ትዕቢት፣ ዙፋኔ ከእግዚአብሔር በላይ አደርጋለሁ በማለት እግዚአብሔር ደግሞ
ለክብሩ የምትጠነቀቅ እግዚአብሔር ጣሌ ማለት ነው። ኃጢአት ሰራ፣ የመጀመሪያ ኃጢአት ዲያብሎስ ነው። ከዛ በኋላ ቀጣይ ሰውን ልጅ አሰርቶታል። እነ ዮሐንና አዳም የሰው ሁሉ መጀመሪያ የሆኑ ሰዎች ለትውልድ ምሳሌ የሚሆኑ የሚመክሩ የሚመሩ ወደፊት ከልጅ ልጃቸው የሚሄደውን ይሄን ነገር እግዚአብሔር አትንኩ እያለ የሚያሳደግ ሲገባቸው ራሳቸው እንዲነቁ እንዲበሉ አደረገ። ከማን መሌት? ከማን? ከዲያብሎስ፣ ከሴጣን። ማንም ሰው ክፋትን የሚያደርግ ካለ ሴጣን ነው ጀርባ አለ። እግዚአብሔርን እንዲያዝን እግዚአብሔር የማይፈልገው ነገር የሚያደርግ ሰው ካያቸው ጀርባው ማን አለ? ሴጣን ነው ማለት። ስለዚህ ኃጢአትን የሚያደርግ እግዚአብሔር ቃል ማለት ነው። አራት ነጥብ ነው ይሄ። ምንም ማስመሰል የለም ማለት ነው። ኃጢአትን የሚያደርግ ሁሉ አመፅን ያደርጋል። ኃጢአት አመፅ ነው። እንዴት ነው ኃጢአት አመፅ ሲባል? ከእግዚአብሔር በእግዚአብሔር ላይ ማመፅ ነው። እግዚአብሔር ላይ መነሳት ነው ኃጢአትን ማድረግ ማለት። ቁጥር አምስት ላይ ደግሞ እሱ የተገለጠ ኢየሱስ የእግዚአብሔር ልጅ ማለት ነው። የተገለጠ ኃጢአትን ለማጥፋት የተገለጠ እሱ ግን ኃጢአት የለውም ይላል ይሄ እግዚአብሔር ቃል። እሱ ግን ምን የለውም? ኃጢአት የለውም። እሱ ግን ኃጢአት የለውም። የተገለጠ የእግዚአብሔር ልጅ ኢየሱስ ኃጢአት የለውም። ስለዚህ ኃጢአትን ሁሉ ከሰው ልጆች ሁሉ ኃጢአት ስለሌለ ንጹህ ስለሆነ ንጹህ ያደርጋል ማለት ነው። ነፃ ስለሆነ ነፃ ያደርጋል ማለት ነው። ነፃ ውጪ ሰው ልጅ ነፃ የሚያወጣ ማን ነው? ኢየሱስ ነው። የእግዚአብሔር ልጅ ኃጢአት የለውም። ግን ኃጢአትን የሚያጠፋ ከሰው ልጅ ላይ ኃጢአትን የሚያጠፋ የኃጢአት ዋጋ ያስከፍላል። ኃጢአት ዋጋ ያስከፍላል ማለት ነው። ከኤደን ገነት ውድቀት በኋላ ማለት ነው። ሰው ልጅን ዋጋ ያስከፍላል። የመጀመሪያ ሰው አዳም ወርቆ ከዛ ቦታ ወጣ። የማይወርቅ አዳም ግን አዲሱ አዳም ግን ኃጢአት የለውም፣ ንጹህ ነው፣ ንጹህ ያደርጋል። ስለዚህ እሱ ኃጢአትን ለማስወገድ እንደተገለጠ ታውቃላችሁ፣ በሱ ኃጢአት የለውም ይላል። በሱ የሚኖር ኃጢአትን አያደርግም። ኃጢአትንም ሁሉ ለማድረግ በሱ በቁጥር ስድስት ላይ ማለት ነው። በሱ የሚኖር ሁሉ ኃጢአትን አያደርግም። ኃጢአትን የሚያደርግ በሱ ላይ ስልጣን የለው። በሱ ላይ ስልጣን የለው። በሱ ላይ ማለትም በኢየሱስ ያመነ በኢየሱስ የሚኖር ኃጢአት በሱ ላይ ምን የለው? ስልጣን የለው። ያ ጌታ ኢየሱስ ክርስቶስን የተቀበለ ሰው ማለት ነው። ያው እንግዲህ መላእክት ሆኖ አንዴ በሮ መንግስተ ሰማያት ይገባል ማለት አይደለም። አይደለም ያ ኃጢአት ስልጣን በሱ ላይ ኃጢአት ስልጣን የኃጢአት ስልጣን እስከ ምንድን ነው? እስከ መግደል ነው። ኃጢአት እስከ መቼ ነው ስልጣን ያለ? ሲኦል እስከሚያስገባ። እና ያ ጌታ ኢየሱስ ክርስቶስን የተቀበለ ነፍስ ምን ይሆናል? ከኃጢአት ነፃ ይሆናል፣ ከሞት ነፃ ይሆናል ማለት ነው። ሂዳው ይከፈልለታል ማለት ነው። እሱ ላይ የነበረው ማለት ነው። ከውርቀት ይወጣል ማለት ነው። ከውርደት ይወጣል ማለት ነው። ነፃ ይሆናል ማለት ነው። ነፃ አውጪ ይባላል ኢየሱስ የሰውን ልጅ ማለት ነው። የአዳም ልጆችን በሙሉ ነፃ አውጪ ለተቀበሉት ላመኑት ነፃ ያወጣል። ኢየሱስ ክርስቶስ ጌታ ነው። ሰው ልጅ እኮ ነፃነትን ይፈልጋል። ለመሰላቸው ከመጀመሪያ ጀምሮ ማለት ነው። ከውርቀት በኋላ ሰው ልጅ ምንም ነፃነት የለውም። የተንከራተተ በላብ ነው የሚያድረው፣ ለፍቶ ነው ማለት ነው። ለስጋው የሚያስፈልገው ማለት ነው። ዋጋ ከፍሎ ነው። እሱ ብቻም አይደለም፣ ከመንግስት ሰማያትም ተቆርጠዋል። ኢየሱስ የመጣበት ትልቁ ዋና ሚሽኑ ጉዳዩ ትልቁ ሚሴጁ ማለት ነው ከመንግስት ሰማያት የወጣውን ሰውን ልጅ ከእግዚአብሔር የተቆረጠውን የሰውን ልጅ ነገር እንደገና ወደ እግዚአብሔር እንዲመለስ ምርኮ ለመመለስ ነው የመጣ ኢየሱስ ምርኮ
ከኃጢአት ሊያወጣ ሰው ልጅ ሊያድን የመጣ ኢየሱስ ነው። ኢየሱስ ክርስቶስ ጌታ ነው። በሱ የሚኖር ሁሉ በሱ ላይ ኃጢአት የለውም። ቁጥር ስድስት ላይ ማለት ነው። በሱ ኃጢአት በሱ ላይ ምን የለው? ስልጣን የለውም። በጌታ በኢየሱስ ያመኔ ላይ ማለት ነው። ቁጥር ሰባት ላይ ልጆቼ ሆይ ማንም አያስታችሁ፣ እሱም ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው። ማንም አያስታችሁ፣ ጽድቅን የሚያደርግ ጻድቅ ነው። ጻድቅ ማን ነው? የሚያጸድቀው ማን ነው? ኢየሱስ ነው። በጌታ በኢየሱስ ያመኑ ሁሉ ማለት ነው ከኃጢአት ከክፋት ከአመጽ ነፃ ይወጣሉ። እጃቸው ንጹህ ይሆናል ማለት ነው። አስተሳሰባቸው ሁሉ ምን ይሆናል? ይቀደሳል በጌታ በኢየሱስ ስም። ማንም አያስታችሁ ይላል። ልጆቼ ሆይ ይላል፣ ማንም አያስታችሁ፣ እሱም ጽድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው። እንግዲህ ማለት በዚህ ምድር ላይ ሰው ሲኖር ይስታል። ለምንድን ነው የምስተው? ሰይጣን ብዙ ጊዜ ማለት ነው ሰውን ለማሳሳት የማደርገው የማይዘረጋው የማይስራው ስራ የለም። ሁሌ ሰውን ልጅ እንዲሳሳት ከእግዚአብሔር ጋር እንዲጣላ ይከታተላል። ሰውን ልጅ ማለት ነው ስራው ሁሌ ማለት ኃጢአት ለማሰራት መጀመሪያ ኃጢአትን ሰራ ማለት ነው ይላል ዲያብሎስ ነው ላይ መጀመሪያ ኃጢአት ሰሪ የኃጢአት ስራ የኃጢአት ካምፓኒ ማን ነው? የማን ነው? የሰይጣን ነው ማለት ነው። አመፃን፣ ተንኮልን፣ ማስገደልን፣ ማገዳደልን፣ ሰላምን የሚያጠፋ ማን ነው ማለት ነው? የሰይጣን ስራ ነው። ስለዚህ ሰው ልጅ ወደዛ ይገፋዋል ማለት ነው፣ ይገፋፋል ማለት ነው ወደዛ። ስለዚህ እግዚአብሔር ምንም ቢሆን ምንም ልጆቼ አትስቱ፣ ማንም አያስታቸው አለ። ማንም አያስታቸው። ጽድቅ የማን ነው? የእግዚአብሔር ነው። እና ስለዚህ ጽድቅን የሚያደርግ ጻድቅ ይሆናል። እግዚአብሔርን የሚፈራ ማለት ነው። እግዚአብሔር የሚወደውን ነገር የሚያደርግ እሱ ጻድቅ ይሆናል። ሰው በልቡ ማለት ነው። ሌላ እኮ ምንም እኮ የገዘፈ ነገር እኮ ማድረግ የለበትም። እግዚአብሔር በልቡ እግዚአብሔር ፍራ። እግዚአብሔር በሰው ልብ ውስጥ መኖር አለበት። ከኃጢአት መራቅ፣ ከክፋት መራቅ፣ ከጥላቻ መራቅ። ቁጥር ስምንት ላይ ኃጢአትን የሚያደርግ ከዲያብሎስ ነው። ዲያብሎስ ከመጀመሪያ ኃጢአትን ያደረገ የመጀመሪያ ኃጢአት አድራጊ ዲያብሎስ ነው። ስለዚህ ኃጢአትን የሚያደርግ ከዲያብሎስ ነው። ኃጢአት የዲያብሎስ ነው ማለት ነው። የዲያብሎስ ልጆች ማለት ነው ኃጢአት ካደረገ። ምክንያቱም የኃጢአት ካምፓኒ የሰይጣን ነው። ኃጢአት ሰው እንዲሰራ የሚያደርገው የሚገፋፋው ኃጢአት የምናደርገው ሁል ጊዜ ማለት ነው የሰይጣን ፈቃድ ውስጥ ነው ያለን ማለት ነው። ሰው ወዶ አይደለም ኃጢአትን የሚያደርገው። ሰይጣን ምንድን ነው? ሰውን እንዴት ይቆጣጠራል? እንዴት አደርጎ ነው? አይምሮውን ነው ሀሳቡን ነው የሚቆጣጠረው። ወደ ክፋት ወደ መጸው እንዲሄድ ያደርጋል። የሚገርማችሁ የሰውን ሀሳብ ነው የሚገዛ። ሰይጣን እንዴት አደርጎ ሰውን ይገዛል? የሰይጣን ቤተ መንግስት በዚህ ምድር ላይ ነው ያለ። የሚገርም ቤተ መንግስቱ ሁኔታ አደረገ መሰለ አይምሮ መግዛት ላይ ያደረገ የሰውን ልጅ አይምሮ መግዛት ሀሳቡ ማለት ነው ሀሳቡ። ስለዚህ የእግዚአብሔር ልጅ ኢየሱስ ዛሬም ቢሆን የተገለጠ ማለት ነው የሰውን ጭንቅላት የሰውን አይምሮ እንዳይገዛ እንዳይቆጣጠር ሁል ጊዜ የቤተ ክርስቲያን ራስ ክርስቶስ ነው ይላል የእግዚአብሔር ቃል። ስለዚህ የራሳችን ራስ ክርስቶስ መሆን አለበት። ያኔ አይምራችን አይቆጣጠርም፣ ኃጢአት እንድንሰራ አይጓተትንም ማለት ነው፣ አይመራንም ማለት ነው። የሰውን ልብ የሰውን አይምሮ ይቆጣጠራል እሱ አውቆ። ለምሳሌ ይሁዳ ማለት ነው ወዶ አይደለም አይምሮው ላይ ነው ሄዶ የሰራ። ሰይጣን ብዙ ጊዜ ምንድን ነው በሰው አይምሮ ላይ ነው የሚሰራ። ሰው ኃጢአት እንዲሰራ ክፋት እንዲሰራ አመፅ እንዲሰራ የሚያደርገው ወደ አይምሮ ነው። ትልቁ የእሱ ቢሮ ማን ነው? የሰው አይምሮ ነው። የሰውን አይምሮ ከተቆጣጠረ ቀላል ነው። ይሄን አድርግ ይለዋል።
ይጎትተዋል ማለት ነው። ወደ ፈለጌ ያዘነብላል። አይምሮን ከተቆጣጠረ ማለት ነው። ሰው ወዶ አይደለም ጃኒን ከክፋት አመጽ መግደል አይመለስም። ሰይጣን ስለተቆጣጠረ ማለት ነው ሰው ነምሮ። ስለዚህ አይምራችንን በጣም መንፈሳችንን ሐሳባችንን መጠበቅ አለብን። ጌታ ኢየሱስን የሚያክለው ማለት ነው ይሁዳ እንዲሸጥ ያደረገ በአይምሮ ተጠቅሞ ነው። አንድ ጊዜ ንጉሱ ዳዊትን ራሱ ሰይጣን ተጠቅመዋል፣ ሰራዊቱን አስቆጥረዋል። ያንተ ሰራዊት እኮ ብዙ ነው፣ እስኪ ቁጥረው አለ፣ አስቆጠረ። ይሄም ደግሞ ይላል የእግዚአብሔር ቃል በዳዊት አይምሮ ላይ ሰይጣን አይምሮን ተጠቅሞ ነው እንዲቆጥር ያደረገ። ስለዚህ ሰራዊቶቹን አስመታ ማለት ነው። የሰራዊት ብዛት በራሱ ተመክቶ ንጉሱ ሲቆጠር ማለት ነው አንድ ሁለት ምናምን ብሎ ሲጀምር ነው እንዴ አለ እግዚአብሔር። ስለዚህ ለጠላቶቻቸው አሳልፎ ሰጠ፣ ተመቱ ማለት ነው። የኛ ነገር አንድም ነገር የኛ የሆነ ነገር የለ፣ ሁሉ የእግዚአብሔር ነው። ምን መካበት ምንም ነገር የለንም። ሰው የሚቆጥረው ነገር አለ፣ ምንም የሚቆጠር ነገር የለም። ሁሉ የእግዚአብሔር ነው። ተራሮቹ የእግዚአብሔር ነው። ሸንተረሩ የእግዚአብሔር ነው። ደልዳላ ሜዳው ሁሉ ነገር፣ እንስሳ በዚህ ምድር ላይ የሚገኝ ሁሉ የእግዚአብሔር ነው። ወርቁ ብሩም የእግዚአብሔር ነው። የኔ ነው ይላል ሰው። ጤናይም የእግዚአብሔር ነው። አይመስልም። ሁሉ ነገር የሰውነታችንም በሙሉ ብሎን በእግዚአብሔር እጅ ነው ያለ። የእኛ ምንም የለም። የእኛ ግን ራሱ እግዚአብሔርም የእኛ፣ እኛ የእግዚአብሔር፣ እግዚአብሔር የእኛ፣ እኛ ደግሞ የእግዚአብሔር ብለን መናገር እንችላለን። ይሄ እኔ ነው፣ ይሄን ያደረግኩ እኔ ነኝ፣ እንደዚህ ያደረግኩ እኔ ነኝ፣ እንደዚህ የሚያስብለው ሰይጣን ነው ሊያስመታ ማለት ነው። ኃጢአት ማሰራት የዲያብሎስ ነው። መጀመሪያ ዲያብሎስ ምን አደረገ? ኃጢአትን ሰርተዋል። ስለዚህ ሰው ልጅን ኃጢአት ያሰራል ማለት ነው። ከመጀመሪያ ጀምሮ ኃጢአት ያሰራ ማን ነው? ዲያብሎስ ነው ይላል የእግዚአብሔር ቃል። ቁጥር 9 ላይ ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገልጧል። የዲያብሎስን ስራ ለማፍረስ የእግዚአብሔር ልጅ ተገልጧል። የዲያብሎስ ስራ ማን ነው? መጀመሪያ ማን ነው? ምን የሰይጣን ስራ ምንድን ነው? ኃጢአት ነው አይደለም? ስለዚህ የእግዚአብሔር ልጅ ኢየሱስ ምንን ለማፍረስ መጥቷል ማለት ነው? የሰይጣንን ስራ ከተባለ ሰይጣን ምንድነው ስራው? ምንድነው ተልእኮ? ኃጢአት ነው። ስለዚህ እግዚአብሔር ልጅ ኢየሱስ እሱን ለማፍረስ ተገልጧል። ኃጢአት ባንቴ ላይ ባንቺ ላይ ክርስቶስ ኢየሱስን የተቀበልከ አንተ ያመንከ ባንቴ ላይ ባንቺ ላይ ኃጢአት ጉልበትና አቅም የለውም። ምክንያቱም ኃጢአት ላይ እግዚአብሔር ስልጣን ላንተ ሰጥቷል። ኢብን እንደውን ገና አዲስ ኪዳን ሳይሆን ገና ብሉ ኪዳን ራሱ አንድ ጊዜ ማለት ነው ቃየል ወንድሙን ለመግደል በሚያስብበት ጊዜ በሀሳብ ውስጥ በነበረበት ጊዜ እግዚአብሔር ምን አለ መሰላችሁ? ኃጢአት በደጅ ይደባል አለ፣ ይመላለሳል አለ፣ ተነሳ አለ፣ ሰልጥንበት አለ። እሱ ግን ሳይሰነጥር ኃጢአቱ በሱ ላይ ኃጢአት እሱ ላይ አሸነፈ፣ ወንድሙን ገደለ ማለት ነው። ቃየል ሰው ወዶ አይደለም ኃጢአት የሚሰራ ካልገዛ፣ ቀድሜ ያንን ኃጢአት ካልተቃወምክ፣ ንስሐ ካልገባ፣ ያንን ክፋትን አመፅን ካልተቃወምክ ይገዛሃል፣ ይቆጣጠርሃል። እና መገዳደል መቼ ነው የተጀመረ? የት ነው የተጀመረ? መጀመሪያ የአዳም እና የሔዋን ልጆች ውስጥ ነው የተጀመረ። የመጀመሪያ ሰዎች አንድ ጊዜ እነሱ እንዲወርቁ አደረገ። ከውድቀት በኋላ ምን አደረገ? ልጆቻቸው እንዲገዳደሉ አደረገ። ከውድቀት በኋላ እኮ ነው፣ ከውድቀት በኋላ መገዳደል መጣ ማለት ነው። ሰው ሲገዳደል የሆነ ጀግና አሸናፊ ነው? አሸናፊ አይደለም። ተሸንፈሃል። ወንድምን ስትገል ተሸንፈሃል። ኃጢአት ባንተ ላይ ስለነገሰ ነው ማለት ነው። ሰው እንዲገዳደል የሚያደርግ ሰው እንዲጣላላ የሚያደርግ ምንድን ነው? ሰይጣን በሰው ላይ ሰርተዋል ማለት ነው። በቃ ስራውን እየሰራ ነው ማለት ነው።
እሱ ጎል ያስገባ ነው ማለት ነው። ስለዚህ ምን አደረገ ቃየል? ወንድሙን ገደለ። ስለዚህ ከመጀመሪያ ሰዎች እዛ የአዳም ልጆች ነው የጀመሩ ማለት ነው። አንድ ብሎ የጀመሩት ቃየል ነው። አንድ ብሎ የጀመረ ወንድሙን የገደለ ምን አጠፍቶ ነው? ሚገርማችሁ ቁጥር 12 ላይ እዚህ ምዕራፍ 3 ቁጥር 12 ላይ አንድ ነገር አጠፍቶ አይደለም። ለምንድን እንግዲህ እንደ ቃየል አንኑን ይላል። የቃየል ስራ መጥፎ እንደሆነ ይናገራል። እንደ ቃየል አንሁን ይላል። እንደ ቃየል እንግዲህ እንደ ቃየል አንሁን። ከክፉ ነው የቃየል ስራ ከክፉ ነው። ለምንድን ነው አቤልን ገደለ? ለምንድን ነው ወንድሙን ገደለ ሲባል ከመልካም ስራው የተነሳ ነው የገደለ። ምክንያቱም ያኔ ማለት ነው እነዚህ ሁለቱ ልጆች ማለት ነው ቃየል ገበሬ ነው፣ አቤል ደግሞ እረኛ ነው። ስለዚህ አንድ ቀን ማለት ነው ለእግዚአብሔር መስዋዕትን ለማቅረብ ጀመሩ ማለት ነው። አቤል ምርጡን ለእግዚአብሔር አለ። አቤልና መስዋዕቱን እግዚአብሔር አስደሰተና ወደ አቤልና ወደ መስዋዕቱ እግዚአብሔር ተመለከተ። ከንቱ የሆነ ደግሞ የጎደለ ነገር ደግሞ የማይረባ ነገር ደግሞ ቃየል የአቤል ወንድም ማለት ነው ለእግዚአብሔር ያቀርባል። እግዚአብሔር ደግሞ ወደዛ አልተመለከተም። አያችሁ፣ ተቆጣ፣ ተናደደ፣ በቅናት ተቃጠለ። በቅናት ከተቃጠለ በኋላ ዝም ብሎ የተኛ እንዳይመስላችሁ አንድ ነገር አሰበ። በጥላቻ ተሞላ። ሌላ መሰበ፣ ገሎ ለማጥፋት። ለምን መሰላችሁ? ሁለት ወንን መስዋዕት ስናቀርበው ሁል ጊዜ የበለጠ ያቀረበንን ከሚያቃጥለው ከሚያናድደን ይገለዋለሁ፣ ይገላገላለሁ አለ። እረ ገሎ መገላገል የለም፣ በፍጹም አይቻልም። መዓት ነው የሚመጣ፣ የባሴ ነው የሚመጣ። ክፉ ዘር ነው የምንዘራ ማለት ነው። ነገ የምናጭደው ነገር ኢቨን እኛ አልፈን የሚመጣ ትውልድ ያጭዳል ማለት ነው። ዚያንን ወንድሙን አወጣና ሊገላገል ስል ቃየል ከቅናቱ ሊያርፍ ወንድሙን ገደለ። ገሎ ደግሞ እጁን ኪስ ውስጥ አድርጎ የተዝናና ይመጣል። በቃ ከዚህ በኋላ ሰላም ነው ብሎ የለም። ገሎ ሰላም የለም፣ ምንም ችግር የለም፣ ከዚህ በኋላ በሰላም ይኖራል ሲል እግዚአብሔር ድምፅ ከላይ መጣ። ቃየል አለ፣ ወንድሚ አቤል የት አለ አለ። ጠባቂ አይደለሁም አለ። አያችሁ፣ የኃጢአት ድፍረት፣ የክፋት ድፍረት። አያችሁ፣ እኔ እሱ ጠባቂ አይደለሁም አለ። ጠያቂው ማን ነው? እግዚአብሔር ነው። የአቤልን ደም አፍሶ ሲገል ነፍሱን ሲያጠፋ ማን መላየን ብሎ ነው። ምንም መሰረጃ የለም ምስክር የለም ብሎ ነው። እግዚአብሔር ከላይ ከሰማይ የአቤልን ደም ድምፅ ሰማ። የአቤል ደም ድምፁ ወደ እኔ የጮኸ ነው አለ። ክፋታችን፣ አመጻችን፣ ተንኮላችን ወደ እግዚአብሔር ይጮዋል። ምንም እኮ ምስክር የለም፣ ምንም ማስረጃ የለም፣ ሰው የለም አጠገቤ ብለን ደብቀን የምናደርገው ነገር ደብቆ ነው የሚቀጠቅጠን። እንደው በግልጽ የሚቀጠቅጥ ሰው ያድናል። ተደብቆ የሚቀጠቅጥ ማን ያድናል? ተደብቆ ይመጣብያል። ተደብቀ የሰራ ክፋት ተደብቆ ይመጣብያል። በግልጽ ማለት ነው ተደብቆ አንተን ይቀጠቅጣል። ከዛ የሚያድን እጅ የለም፣ የሚያድን ኃይል የለም። ተሸናፊ አሸናፊ ሆናለሁ ብለህ ትገምታለህ፣ ተሸናፊ ትሆናለህ። የተሰደደ ከዛ በኋላ ቃየል እንዲህ ሆነ። ከዚህ በኋላ አለ እግዚአብሔር ያየ ሁሉ ይገላሃል አለ። በቃ ወዮ አለ፣ አለቀሰ። ከዚህ በኋላ በቃ ተስፋ ቆረጠ ማለት ነው። ዝናናለሁ ለሚቀጥለው አመት፣ የሚቀጥለው አመት ከኔ ጋር የሚወዳደር የለም፣ ያለ ውድድር ብቻዬን ይቀርባለሁ፣ ብቻዬ ነው፣ ምንም ችግር የለም፣ የሚከራከርልኝ ከኔ ጋር የሚወዳደር የለም ለብቻዬ ብሎ አስቦ ነበረ። ወዲያውኑ እግዚአብሔር መልስ ሰጠ። ወንድም የት አለ ያለ ወንድሙን ገሎ ቀብሮ ብቻው ለመታየት ብቻው በሜዳ ብቻው መስዋዕት ሲያቀርብ ለእግዚአብሔር መታየት ፈለገ? ኖ
አለ እግዚአብሔር። አንተ የሰራ ስራ በኔ ፊት ክፉ ነው አለ እግዚአብሔር። መጥፎ ሰርቴሃል አለ። ሁለተኛ መታየት፣ ሁለተኛ በሰላም መኖር ለአንተ አይገባም። ከዚህ በኋላ አትረጋጋም። ከዚህ በኋላ ወንድሜን ገለህ መረጋጋት የለም። የተሰደደ ስደተኛ ትሆናለህ። እዛም እዚህም ያሳድዱሃል። ስለዚህ ማአት መጣበት ፈራ። ከዛ እግዚአብሔር ለቃይል ምን አደረገ? ምልክት አደረገለት። ቃይልን ያያችሁ እንዳትገሉ ብሎ ለሚመሰላቸው አለቀሴ ስቅስቅ ብሎ እሳ ገባ። አመፁን ተንኮሉን ለእግዚአብሔር ገለጸ። በቃ ወይኔ በቃ መሞቴ ነው አለ። ያየ ሁሉ ይገለኛል። ለምሳሌ በሰው ደም ተጨማልቀ መራራት መታየት የለም፣ ዝና የለም። በሰው ደም ውስጥ ተንከባልለ እጅ፣ አይምሮ፣ አስተሳሰቢ፣ አመለካከቲ ሁሉ በደም የተጨማለቀ ክብር የለም፣ ሞገስ የለም፣ መታየት የለም። መሰወር ነው እንጂ መደበቅ ነው እንጂ። ስለዚህ ቃየል ደነገጠ። ስራውኑ ያስደነገጠ ንጹህ ደም አፍሶ በሰላም ይኖራለሁ ብሎ ያሰበ ሰውዬ ድንጋጤና ፍርሃት ከበበ። እዛም እዚህም የሚገሉ ነገር የከበቡ መሰለ። ለዚህ ግን እግዚአብሔር ምን አደረገ? ምሕረት አድራጊ ነውና ወደ አሁኑ ቃየልን ምልክት አደረገ፣ እንዳይገደል ወገኔ። እኛ ሁላችን ማለት ነው ያ ደም ነው እኛ ውስጥ አለ። ወደን አይደለም የምንገለው፣ የቃየል ደም ደግሞ የኃጢአት ነገድ እኮ ይተላለፋል። በስማ እንደ ጉድ ነው የምተላለፈው። ከትውልድ ወደ ትውልድ ይሄዳል። ወደ ግደል ግደል ብሎ እጅ የሚያንቀሳቅሰው እኮ ደሚ ውስጥ ስላለ ነው። ወደ አይደለም፣ በክርስቶስ ደም ነፃ መውጣት ይቻላል። የክርስቶስ ደም ደግሞ ነፃ ያወጣል። ግደል ግደል አጥፋ። የወንድሜን አይቴ የምትጠላ፣ የወንድሜን ሰላም አይቴ፣ የወንድሜን እርጋታ አይቴ፣ ምንም ሳደርግ ምንም ሳጠፋብህ ወንድሜን ለማጥፋት የምታስብ ካለበት ከነበርክበት ቦታ ተራምደ ወደ አለበት ቦታ ስትሄድ ወንድሜን ለማጥፋት ማለት ነው። በቃ ድንበር ጥሴ ፈልጌ ወዴ እኮ አይደለም ምንድነው የኃጢአት ነገር በደም ውስጥ ይተላለፋል፣ ይራባል ማለት ነው። የኃጢአት ውጤት ይራባል፣ ከትውልድ ወደ ትውልድ ይሄዳል። በጥላቻ ይሞላሃል። ስትገል ነው የምታርፈው። ወደ አይደለም ውስጥ ነው አለ፣ እርሾ ነው። ስለዚህ ከዚህ ነፃ የሚያወጣ ማን ነው? የተገለጠ የእግዚአብሔር ልጅ ኢየሱስ ነው። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ይላል። አሜን። የተገለጠ ኢየሱስ ለዚህ መድኃኒት ነው። ለዚህ ግደል ግደል ጥላው የሚል ይሄ ወንድሜ ማይረባ ነው ብሎ ወንድሜ እንደቀላል በንቀት ወንድሜ እንድትቆጥር የሚያደርገው ወንድሜ እንዳታከብር የሚያደርገው ወንድሜ እንዳትወድ የሚያደርግ እንዳትቀበል የሚያደርገው ያንን ንገር። ጥላቻውን ከውስጥ ይነቅልልሃል። ወደን አይደለም ወገኖቼ ወይ ውስጣችን እየተላለፈ ይመጣል። በቃ ጥላቻን ይዘራል። ዘሩ ነው በጣም እኔ ዋጋው ነው የምፈራው ማለት ነው። ከተንኮል ከአመስ ከኃጢአት የሚያስፈራ የሚመሰላችሁ ዋጋ ያስከፍላል። ዋጋ በምትከፍሉበት ጊዜ በጣም ከባድ ነው። ዋጋው ጋ ነው ከባዱ ማለት ነው። ዛሬ አይሰማንም፣ ምንም አይመስለንም። እየተሸጋገረ እየተረማመደ ወደ ትውልድ ይሄዳል። ዋጋ ያስከፍላል ማለት ነው። ውስጥ የሰው መንፈስ ይበላል፣ ትውልዱን ይበላል ማለት ነው። የሚመጣውን ትውልድ ይበላል ዝም ብሎ። ስለዚህ ወገኖቼ ወይ ዛሬም ቀን ጊዜ አለ። ወደዚህ ዲያብሎስ ምሽግ ወደ መፍረስ ወደ መጣ ወደ ክርስቶስ መግባት ነው። ያኔ ነፃ እንወጣለን። ነፃ ያወጣል እሱ። ንጹህ ነው፣ ነፃ ያወጣል። በሱ ደግሞ ኃጢአት የለውም ይላል። ኃጢአት ለማጥፋት ስለመጣ የኃጢአት መድኃኒት ስለሆነ እሱ ኃጢአተኛ አይደለም፣ ንጹህ ነው፣ የእግዚአብሔር ልጅ ማለት ነው። ስለዚህ የተገለጠውን ኢየሱስ ክርስቶስን በማመን ከዚህ ክፋት ከዚህ አመፅ ማምለጥ ይቻላል።
ለኔና ለናንተ የመጣ ነጻ ሊያወጣን የመጣ ክርስቶስ ኡነተኛ ዳኛ ለኔና ለናንተ ማንንም ዛሬ ማለት ነው በዚህ ሰዓት ማለት ነው ማንንም ሰው ለሱ ልቡን መንፈሱን ሐሳቡን ከሰጠ እሱ ወዳውኑ መፍቴ ሰጪ ኢየሱስ እግዚአብሔር ልጅ ተገልጧል ገና የተገለጠ ገና ይገለጣል አይደለም ተገልጧል የተገለጠ ኢየሱስ ነው ምናመልከው ለዓለም መድኃኒት ሆኖ የተገለጠ የዓለም መድኃኒት የዓለም ብርሃን ቻለም ቆባ ጨለማ የተሞላች ናት በመከራ የተሞላች ናት በጥላቻ የተሞላች ናት አንዱ አንዱ እንዲያሳድድ አንዱ አንዱ እንዲገል አንዱ አንዱ እንዲያጠፋ ምን ነው ወንድሙ በስተውበት መሰላችሁ እንዴ ቃይል አንዱ ወንድሙ እኮ ነው አንድ እኮ ነው ከሱ ሌላ እኮ አልነበረም የነበረችውን እኮ ነው አጠፋ ወደ እኮ አይደለም ሰይጣን ከመጀመሪያ እናቱ አባቱን ከሞላ ቦታ ያስወጣ የተኛ መሰላችሁ ለልጆቻቸው አልተኛም እኮ ወንድሙ እንዲገል ያደረገው እኮ ያ ሰይጣን ነው ያ ሰይጣን ነው የእግዚአብሔር ልጅ ግን ለያንዳንዱ ለሰው ልጅ ይሄንን ነገር ሊበቀል መጥቷል በአሁን ሰዓት በአዲስ ኪዳን ማለት ነው ለቃይል ምልክት ተደረገ አይደለም ለኔና ላንቴ ላንቺ ግን የክርስቶስ ደም ደሞ እንዳንሞት አጥያት እንዳንሰራ ምልክት ሊያደርግልን መጥቷል ኢየሱስ ክርስቶስ ጌታ ነው የሰይጣን ስራ አጥያት ከወዴ ኢየሱስ ደሞ እሱን ስራ ለማፍረስ መጥቷል ማለት ነው የሰይጣን ስራ ለማፍረስ ከተገለጠ እግዚአብሔር ልጅ ኢየሱስ ሰይጣን ምንድነው ስራው ሲንል አጥያት ነው ብለናል በአጥያቱ ተሰውሮ በአጥያቱ ተሸሽጎ የሱ ቤት መደበቂያው ከለላ ያደረገ ማን ነው ሰይጣን አጥያት ነው የእግዚአብሔር ልጅ ኢየሱስ ደግሞ ምን አደረገ እሱን ለማፍረስ ነው የተገለጠ አጥያትን ማለት ነው የአጥያት ስራ አጥያትን የሚሰራ ፊቱ ምን አለ ከፊቱ ምን ይጠብቃል ሞት ይጠብቃል የአጥያት ውጤት ሞት ነውና የሚገርማችሁ እግዚአብሔር የላከልንን ልጁን ኢየሱስ ክርስቶስ ያንዳንዱን ሰው ልጅ ይመለከታል ዛሬ ጌታ ኢየሱስ ምንድን ነው ኢየሱስ ኢየሱስ ትላላችሁ ይላሉ ሰዎች ሱማ ያንተ መዳኒት ነው ሱማ ያንቺ መዳኒት ነው ሱማ ወነትና መንገድ ነው ሱማ ነጻ ያወጣል ምናሽውፍበት ማለት ነው የናንተ ኢየሱስ ይላሉ ደሞ አልፎ አልፎ ሲጀምሩት ማለት ነው ያላም መዳኒት ነው ኢየሱስ ጌታችን ኢየሱስ ክርስቶስ ስለሱ ሲናገር ዮሐንስ ምን አለ የዓለምን አጥያት የሚሸከም የእግዚአብሔር በግ የዓለምን አጥያት የሚያስወግድ የሚሸከም ያንተን አጥያት ያንተን በደል የሚሸከም የእግዚአብሔር በግ ኢየሱስ ያንተም ነው ያንቺም ነው የኔም ነው የአንድ ሰው አልተደረገም የአንድ ቤተ እምነት አይደለም ለሰው ልጅ ከአዳም ከተወለዱ ሁሉ የተሰጠ መዳኒት ነው ኢየሱስ ክርስቶስ ጌታ ነው ሰው ከሰይጣን ስራ እንዴት አመልጣል የሰይጣን ስራ ምንድነው የሰይጣን ስራ ማጭርና ግልጽ ነው አጥያት ነው አጥያትን ያሰራል መጀመሪያ አጥያትን የሰራ ዲያብሎስ ነው ይልና ከዛ አጥያትን የሚሰራ ደግሞ የዲያብሎስ ነው ይላል አጥያትን የሚሰራ የዲያብሎስ አጥያትን የሚሰራ ከሆነ የዲያብሎስ ነው ያለ ምንም ጥያቄ ማለት ነው አይ አንቺ እኮ አንተ እኮ የዳብሎስ ነው ብሎ ሰው ስለተናገረ ሳይሆን ስራችን ራሱ በዳብሎስ ሰፈር ከሆነ የዳብሎስ ስራ ከሆነ ያው አባታችን እሱ ነው ማለት ነው ጌታ ኢየሱስ ይሄን ነገር ተናግሯል ይሄ ግልጽ ነገር ነው ፈሪሳውያን አንድ ነገር አሉት የኛ አባታችን እኮ አብርሃም ነው አሉ ነው አለ አባታቸውን አቃለው አለ ዳብሎስ ነው አለ እሱ ከመጀመሪያም ኃጢአት ይሰራል አለ የውሸት አባት ነው አለ ከመጀመሪያ ወሸጣባት ነው ይሱ ቢዋሻላለ አባታቸው እሱ ነው አለ ለማሰላችሁ
እነተኛ ኢየሱስን ስላልተቀበሉ ይቃወሙ ነበር። እሱን ለመግደል ይታታሩ ነበር። እሱ ቃል ወደ የእግዚአብሔርን ቃል ይሰብካል፣ የእግዚአብሔርን መንግስት ይሰብካል፣ ንስሐ ግቡ ይላቸዋል። እነሱ ግን ድንጋይ የለቀሙ እሱን ለመወገር ይፈልጋሉ። ወጋሪ ናቸው እነሱ። የእነሱ ስብከቱ መውገር ነው፣ በቃ ትምህርታቸው መውገር ነው። በየሰንበት ይወግራሉ። ማን ነው ደግሞ ጥያት የሰራ? ማን ነው ደግሞ ግን የጣሴ እያሉ ድንጋቸውን ለቃቅሞ በቃ እኔ እንጃቸው። በኪሳቸው ድንጋይ ይጠፋል። እንደነሱ ከኪሳቸውን ቢጠፋም ከአንደበታቸው አይጠፋም። ኪሳቸውን ባዶ ቢሆን አንደበታቸው ባዶ አይደለም። ሁል ጊዜ ፈራጅ ናቸው። አንድንም ቀን በጣታቸው የማይነኩን ነገር ሰውን ትላልቅ ኩንታል የሚያሸክሙ ናቸው። ፈራጅ ማለት ነው። በሙሴ ወንበር ላይ ቁጭ ያሉ ናቸው። ስለዚህ ኢየሱስ የእነሱን ትምህርት ምን ብለው አልመሰላችሁ? የሰየሜ አንድ የሰየሜ ትልቅ ይመስላችኋል ለእነሱ ማለት ነው። ግን ጌታ ኢየሱስ አንድ ነገር ብለዋል። ዕውር ዕውርን ቢመራ አለ ተያይዞ ገደል ነው አለ። ምንም እንኳን ቢያስተምሩ ይሄ እኮ የሙሴ ሕግ ነው ይላሉ። የኮፈሱ ማለት ነው። በየሰንበቱ ይሰብካሉ። በቃ ስብከታቸው ያስፈራራል፣ ትውልድን ያስደነግጣል። በቃ የሚያስደነግጡ ናቸው። ኢየሱስ አንድ ቀን የሚያስደንግጡ አያውቅም። የሚገርማቸው ግን ምን የሚያደርግ ነበረ? ኢየሱስ ትሁት ነበረ። ቤተ መቅደስ ውስጥ እየገባ የታሰሩን ይፈታ ነበረ። እጃቸው የታሰረ ሽባ የሆኑን ይፈታቸው ነበረ። የአብርሃም ልጅ እኮ ናት እያለ ጎበጣውን ቀና ያደርግ ነበረ። 18 ዓመት በሴጣን እስራት ውስጥ የነበረችዋን ሴት ከፊት መቀመጥ አይደለም፣ የእሷ መቀመጫ ኳላ ነው። ኳላ ነው የምትቀመጠው፣ ተደብቃ ማለት ነው። ኢየሱስ ጠራት። ወዴት? ወደፊት። ነይ ዛሬ መፈታትሽ ነው አለ። ቀንሽ ደረሰ አለ። የአንቺ ጊዜ ዛሬ ነው አለ። ኢየሱስ እኮ ወደ አንቺ ወደ አንተ ሲመጣ እኮ ቀኒክ ነው። ማሳታላቫ አዶኒያ ሃሌሉያ። አቦ ቀኔ እኮ ነው ኢየሱስዬ፣ እኮ ስለፈታኝ እኮ ቀኔ እኮ ነው ጌታ። በፈታኝ ቀን ቀኔ ነበረ። ያንተ ቀን እኮ ያኔ ነበረ። ምን ቀን አለኝ አትበል። ቀኒማ ክርስቶስ ጋር ክርስቶስ በአንተን በፈታ ቀን፣ ከሴጣን እስራት በፈታ ቀን። እዚህ ሰፈር ነበርክ እንዴ? ቃል እኮ የአንተ ቃል እኮ የእግዚአብሔር ቃል አልነበረም ድሮ ማለት ነው። ሌላ ቃል ነበረ፣ የዓለም መንፈስ ነበረ በውስጥ። አሁን መንፈስ ቅዱስ ውስጥ እኮ አለ። የተረጋጋ ሜሳ ታላቫዲያ ሃሌሉያ። ስንቶቹ አብደዋል እኮ ያለ ኢየሱስ መሆን እኮ እብድ እኮ ነው እንዴ! ልብሱን ስላልጣለ ነው እንደምነካችሁ እናንተ። ልብሱን ስላልጣለ ነው ስንት እየተገዳደሉ አይደለም እንዴ? እብደት እኮ ነው። ጥላቻ፣ ክፋት፣ አመጽ እብደት እኮ ነው እንዴ! እብድ እኮ ሰውን ሰደበ፣ ቤት አፈረሰ፣ ቅጥር አፈረሰ ከተባለ ምን ማን ይጠይቀዋል? ሰይጣን እኮ ሁሉ ጊዜ ሰውን እኮ እየተጠቀመ ሰውን አይምሮ እኮ ይዞታል። ታላላቁን ተናናሹን ይዞታል። የሰውን ሰላም አገር በቃ እንድሰራ አይፈልግም። የሰውን ሰላም አይፈልግም። ሰው መሀል ፍቅር እንዲኖር አይፈልግም። ሰው እኮ ከተፋቀረ እኮ ለሰይጣን አይመችም። ታውቃላችሁ አይደለ? ለዚህ ሰው እንድጠላላ። ሰው ሲገዳደር ደም ይጠጣል። አንቴ ሞኝ፣ ሰይጣን የሚጠጣውን ደም ታፈሰዋለ። ሰይጣን ጥጥት ያደርጋል፣ ደስ ይለዋል፣ ይረካል። አንተ ደግሞ እንደ ተቃጠልከ ሰላሚ ሁሉ ተገፎት ይውላል ትያድራለ። ወገኖችን መመለስ ያስፈልገናል ማለት ነው። በጣም በጣም መመለስ ያስፈልገናል። ጀግናዬ፣ ወንድ ነኝ፣ እንደዚህ ነኝ የተባል የተባባ ሰይጣን ስራውን እየሰራ ነው፣ ደስ እያለ ማለት ነው። ኢየሱስ ክርስቶስ ግን ቢሆንም የእግዚአብሔር ልጅ ኢየሱስ የሰይጣንን ስራ ለማፍረስ ተገልጧል። ሊያፈርስ ገና በእኔና በአንተ ይቅድ አይደለም እኮ። እኔም እኮ እናንተም እኮ አታውቁም። እንዴ ከድንግል ማርያም ማለት ስጋ ለብሶ ሰው ሆኖ እንዲመጣ እኮ በጾም ጸሎታችን እንዳይመስላችሁ። የአንድ ሳምንት የአርባ ቀንና አርባ ሌሊት ጸሎታችን እንዳይመስላችሁ። አርባ ሌሊትና አርባ ቀን የምትጾሙ ጾሙ፣ እሱ ችግር አለን። ኢየሱስ ግን እንደዛ የእናንተ በእናንተ ጾም አይደለም የተወለደ፣ በእናንተ ጾም አይደለም የመጣ አይደለም።
የሆነ ዘር ከሆነ ዘር ከሆነ ነገድ ምረት የተነሳ ማን ነው ከነሱ መልካምነት የተነሳ አይደለም። እንዲሁ የወደደን እንዲሁ ያፈቀረን እንዲሁ የወደደን ወደኛ የመጣ ሲጋ ለብሶ እንደኛ ሆኖ መከራውን ሁሉ ኢማሙን ፈተናውን ሁሉ የቀመሰ እንደኔና እንዳንተ እንዳንቺ ሲጋ የለበሰ ፍጹም ግን አምላክ ፍጹም ሰው የኔ ችግር ለሱ ይገባዋል። ያንቺ ችግር ያንተ ችግር ለሱ ይገባዋል። በሁሉ ከኃጢአት በስተቀር የእግዚአብሔር ቃል እንደምናገር ከኃጢአት በስተቀር በሁሉ የተፈተነ ነው አምላካችን ኢየሱስ። በአብ ቀኝ የተቀመጠ ዳግም በክብር የሚመጣ እሱን ነው የምንጠብቅ። ተስፋችን እሱ ነው። ይህ ሁሉ ፈተና መከራ አንዱን አንዱ ማጥፋት፣ ጥላቻ፣ መገፋፋት፣ መቀናናት ሁሉ ይወገዳል። ኢየሱስ ክርስቶስ በክብር ይመጣል ይመጣል። ኢየሱስ ሰይጣን የራሱን ስራ ለመሰራት ሰው ልጅ ሁሉ አንቀሳቅሰዋል። እኛ ምንም ነገር መስተዋል ስለሌለ ሰው ልጅ መስተዋል የለው እኮ ዝም ብሎ ምንም አልገባው ገና አልነቃ ገና ሰው እኮ ምንም ነገር አልነጋለትም ምንም አላወቀም። ሰይጣን ምን እያሰራ እንዳለ ምንም አላወቀም ሰው ልጅ። ወገኖቼ ወይ እናስተውል እንመለስ። ምክንያቱም ክፋትን ኃጢአትን የሚሰራ የዲያብሎስ ነው፣ መልካምን የሚሰራ የእግዚአብሔር ነው። የእግዚአብሔር ሰውና የእግዚአብሔር ልጆችና የሰይጣን ልጆች ይለያሉ በምናቸው በስራቸው። ክፋትን አመፅን የሚሰራ የሰይጣን መልካምን የሚሰራ የእግዚአብሔር ልጆችና የሰይጣን ልጆች ይለያሉ በምናቸው በዚህ በአርማ ስራቸው ስራቸው ምልክት አለ። መልካምን የምናደርግ ከሆነ እግዚአብሔር የሚወደው አርማ እግዚአብሔር የሚቀበለው ምልክት መታወቂያ የእግዚአብሔር ልጆች የሚያደርግ ማለት ነው። ጥላቻ፣ ግፍ እነዚህ ሁሉ የሰይጣን ናቸው። ምንም እንኳን ባናስተውል እነዚህ የሰይጣን መሳሪያ ናቸው ማለት ነው እና መመለስ በጣም ያስፈልገናል። እና እግዚአብሔር ልጅ የተገለጠው ክርስቶስን ተቀብለሃል ተቀብለሻል የራስሽ አድርገሻል። ይሄ አስፈላጊ ነው ለእያንዳንዱ ለሰው ልጅ ያስፈልጋል ማለት ነው። እሱ ያድናል። ኢየሱስ አዳኝ ነው መድኃኒት ነው። እሱ ግን ኃጢአት የለውም ይላል። ኃጢአት የለውም። ስለዚህ ነፃ ነው ማለት ነው። ነፃ የሆነ ነፃ ያወጣል ማለት ነው። ንጹህ የሆነ ንጹህ ያደርጋል ማለት ነው። ኢየሱስ የእግዚአብሔር ልጅ። ወገኖቼ እግዚአብሔር መልካምነትና ምሕረትና ቸርነት ብዙ ነው፣ ተቆጥሮም አያልቅም። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ቃሉን ይባርክልን። ይህ የተገለጠ ለእኔም ነው ለአንቺም ነው ለአንቴም ነው። የእግዚአብሔር ልጅ ኃጢአት የሌለው ንጹህ የሆነ ኢየሱስ ከኔና ካንቴ ኃጢአትን ለማስወገድ የተገለጠ ኢየሱስ የኔም ነው ያንቺም ነው ያንቴም ነው። ኢየሱስ ክርስቶስ ጌታ ነው፣ ያድናል። ኢየሱስ ተባረኩልኝ። ሌላ ቀን እስከምንገናኝ ድረስ በሰላም ቆዩ። በዚህ ላይ ጨርሳለሁ፣ ጸልዬ ጨርሳለሁ። የሰማይ ምድር ጌታ አባቶ ተባረክ። ስለተናገርከኝ ቃልን ባርክልኝ፣ ቀድስልኝ በጌታ በኢየሱስ ክርስቶስ ስም። ይሄንን ቃል በመስማታችንን የሚቀራ የሚጠላ መንፈስ በኢየሱስ ክርስቶስ ስም የተመታ ይሁን። ወገኖቼ በጌታ በኢየሱስ ክርስቶስ ስም ስልጣን ከክፋት ከአመስ ከተንኮል ከጠማምነት ሁሉ በጌታ በኢየሱስ ስም ነፃ የሚወጡበት ጊዜና ሰዓት አሁን ይሁን። የሰይጣንን ምሽግ ለማፍረስ በተገለጠ በጌታ በኢየሱስ ስም በምድራችን ላይ በህዝባችን ላይ ክፋት፣ አመፅ፣ መገዳደል፣ መጠላላትን የዘራ አለ። ክፉ ዘር ትውልድ ወደ ትውልድ የሚሄድ መርገምን የዘራ አለ። የሚመጣ ትውልድ ይህንን ክፋት፣ ይህንን መርገም፣ ይህንን ሞት እንዲያጭዱ መርዝን የዘራ አለ። መናፍስትን አሰራር ከምድራችን ላይ ይጠረግ።
በጌታ በኢየሱስ ክርስቶስ ስም ስልጣን ለክፋትና ለአመጽ እጅ በእጅ ተያይዞ ምድራችን ላይ ወጡ መናፍስታን ስራ ወንድምና ወንድም እንዲገዳደሉ ህዝብና እንዲፋጅ የሚያደርግ መንፈስ አሰራር ክፋት ተንኮል በናዝረቱ ጌታ ስም ስልጣን ከምድራችን ላይ የተጠረገ ይሁን። የእግዚአብሔር ክብር የእግዚአብሔር ምሕረት በምድራችን በህዝባችን ላይ የተገለጠ ይሁን። ጌታ ሆይ ክብር ተመስገን። ሚሆን ነገር በሙሉ ለክብሬ ብቻ ይሁን። ስለዚህ ቃል ተባረክ ክብር በጌታ ስም አሜን። ተባረኩልኝ። በሰላም ኑሩ።